ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን የሰዓቱን ዜናዎች ይዘንቀርበናል ከዜናዎቹ ጋር እንደማድኛ ነኝ አብራችሁን ቆዩ ሐረርን ወደ ነበረችበት ሰላም አለመመለስ የተከወኑ ስራዎች ተጨባጭ ውጤት ማምጣታቸውን የፌደራል ሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ገለጹ በሬ ክልል ከሰላምና ጸጥታ አኳያ በተካሄደው ስራዎች ዙሪያ የክልሉና የሰላም ሚኒስቴር ከፍተኛ የስራ ኃላፊዎች በተገኙበት ውይይት ተካሂዷል ሄኖክ ግርማ ዝርዝር ዘገባለሁ በሐረሪ ክልል ባለፉት ወራት በሰላምና ጸጥታ ዙሪያ ህዝብን ባሳተፈ መልኩ ሲከናወኑ በነበሩ ተግባራት በተገኙ ውጤቶችና ባጋጠሙ ተግዳሮቶች ዙሪያ ከባለድርሻ አካላት ጋር ውይይት ተደርጓል። የፌደራል የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል በዚህ ወቅት እንዳሉት ሐረር ባለም አቀፍ ደረጃ የምትታወቅበትን የሰላም የፍቅርና የመቻቻል ተምሳሌትነት እንዲጎለብት ማድረግና ይህን መልካም እሴት ተጠብቆና ተንከባክቦ ለሚመጣው ትውልድ ማስተላለፍ እንደሚገባ ገልጿል። ባለፉት 2 አመታት የታዩትን ሐረርን የማይመጥኑ ድርጊቶችና ግሮችን ለመቅረፍ የክልሉ ህዝብ አንድነቱን አጠናክሮ ያደረገው ርብርብ ከተማዋን ወደ ቀድሞ ሰላሟ ለመመለስ ያስቻለ ተግባር መሆኑን ማረጋገጣቸውን አስታውቀዋል። ይህም ደግሞ ውቅና የሚሰጠው ተግባር ነው ብለውታል። ቀሪ መፈታት ያለባቸው የሰላም ችግሮችን በዘላቂነት ለመቅረፍ መላው የክልሉ ህዝብ አንድነቱን ይበልጥ አጠናክሮ በማስቀጠል ሰላሙን ወደማይቀለበስበት ደረጃ ማድረስ እንደሚገባም ሚኒስትሯ ጨምረው ገልጿል። ሐረር የምትታወቅበትን የሰላም የፍቅርና የመቻቻል እሴትን የሚያደፍርሱ ችግሮች ሲያጋጥሙ የክልሉ ህዝብና አመራሩ ተቀራርቦ የፈታበት አግባብ ባራያነቱ ሊጠቀስ የሚችልና አንድ የታሪክ አካል ሆኖ የሚዘከር ተግባር ነው ብለዋል። ለክልሉ ሁለንተናዊ ሰላምና ጸጥታ መስፈን የሰላም አምባሳደሮች ላበረከቱትና በማበረከት ላይ ለሚገኙት የላቀ አስተዋጽኦ ሚኒስትሯ ምስጋናቸውን አቀርበዋል። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በበኩላቸው የሐረርን የመቻቻል የሰላምና የፍቅር እሴትን ወደ ነበረበት ለመመለስ እየተሰሩ ያሉ ስራዎች ይበልጥ መጠናከር አለባቸው ብለዋል። በሰላም አደረጃጀቶች አማካይነት የተሰሩ ግጭቶችና አለመግባባቶች ከመከሰታቸው በፊት ለማክሰም እየተሰሩ ያሉ ስራዎች አሁን ካለው በላቀ ደረጃ ተጠናክሮ መቀጠል እንዳለባቸውም ገልጿል። በብሔራዊ የበጎ ፍቃድ አገልግሎት በሚሰጡ ወጣቶች አማካይነት በክልሉ የሚሰሩ የበጎ ፍቃድ አገልግሎት ተግባራት ሊጠናከሩና ጎልተው ሊወጡ ይገባል ብለዋል ርዕሰ መስተዳድሩ። በክልሉ ቀጣይነት ያለው አስተማማኝ ሰላም እንዲሰፍን በትኩረት መስራት እንደሚያስፈልግም ተናግሯል። በውይይት መድረኩ ላይ ተሳተፉ የሰላም አደረጃጀቶች ከዚህ ቀደም በክልሉ ይስተዋል የነበረውን የሰላምና ጸጥታ መደፍረስና ከዚህም ጋር ተያይዞ የተከፈለውን የህይወትና የንብረት መስዋዕትነትን አስተዋውሰው አሁን ላይ ግን የሰላም አደረጃጀቶችና የክልሉ መንግስት በቅንጅት ባደረጉት ርብርብ በክልሉ አንጻራዊ ሰላም ሰፍኗል ብለዋል። በክልሉ ከስራ አጥነትና ከኑሮ ውድነት ጋር ተያይዞ የሚታየው ክፍተት ሊቀረፍ እንደሚገባም ነው የጠየቁት። ከመድረኩ ለተነሱት ጥያቄዎችና አስተያየቶች ምላሽ የሰጡት የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ከስራ አጥነትና ከኑሮ ውድነት ጋር ተያይዞ የተነሳውን ችግር ለመቅረፍ ያደረጃጀትና ያስራር ጥረቶች እየተደረጉ ስለመሆናቸው አንስተዋል። በተለይም የስራ አጥነት ችግርን ለመቅረፍ በ2014 ዓ.ም ምረት ሁሉም ሴክተር መስሪያ ቤቶች ትኩረት አድርገው መስራት እንዳለባቸው አቅጣጫ መቀመጡን አስረድተዋል። የኑሮ ውድነት እንዲፈጠር ያደረጉ ነጋዴዎች ላይም ህጋዊ እርምጃ እንደሚወሰድባቸውም ገልጿል። በውይይት መድረኩ የኢፌድሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል፣ የሰላም ሚኒስትር ዴታ ወይዘሮ ወርቅነሽ ብሩ፣ የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ፣ የሐረሪ ክልል ምክትል ርዕሰ መስተዳደር ወይዘሮ ሚስር አብደላን ጨምሮ የክልሉ ሌሎች ከፍተኛ የስራ ኃላፊዎች፣ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የተለያዩ የሰላም አደረጃጀቶች ተሳትፈውበታል። የንግዱን ማህበረሰብ አባላት በቅንነትና በታማኝነት የሚጠበቅባቸውን ግብር በመክፈል አገሪቱ የጀመረችውን ልማት መደገፍ እንዳለባቸው የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ አስገነዘቡ። የ2014 የግብር መክፈያ መጀመሩን በማስመልከት የክልሉ ገቢዎች ቢሮ አመራሮች፣ ሰራተኞችና ግብር ከፋዮች የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አከናውነዋል። አያንቱ አሜር ዝርዝር ዘገባ አላት። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ የክልሉ ገቢዎች ቢሮ አመራሮችና የክልሉ ሰራተኛና ግብር ከፋዮች አረንጓዴ አሻራ ችግኝ ተከላ መርሃ ግብር በዛሬው ዕለት አከናውነዋል። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በዚህ ወቅት እንደተናገሩት ግብር ከፋዮች የሚጠበቅባቸውን ግብር በታማኝነትና በወቅቱ በመክፈል ሀገሪቱ የጀመረችውን የልማትና የብልጽግና ጉዞ መደገፍ እንዳለባቸው ገልጸዋል። አረንጓዴ አሻራ መርሃ ግብር ተሳታፊ የንግድ ማህበረሰብ አባላት በእምነት በታማኝነት የግዴታችሁን እንደምትወጡ ተስፋ አደርጋለሁ። እንደተባለው በዚህ በሚሰበሰብ ገቢ ነው ትምህርት ቤት የሚሰራው፣ ጤና ጣቢያ የሚሰራው፣ ሌሎች አጠቃላይ ህዝባዊ አገልግሎቶች የሚፈጸሙት በዚህ ስለሆነ የሚጠበቅባችሁን ግዴታ እንድትወጡ በዚህ አጋጣሚ መልዕክት አስተላልፋለሁ።
ራስ መስተዳድሩ አከለውም በአሁን ጊዜ ለሚታየው የኑሮ ውድነት መከሰት የኢኮኖሚ አሻጥር ያደረጉ የሚገኙ ነጋዴዎችን ግብር ከፋዮች መታገልና ለህግ አሳልፎ መስጠት እንዳለባቸው አሳስበዋል። እናቸውም እንድትታገሉን እንድትደግፉን እንፈልጋለን። አንዱ ስራችን እንደዚህ አይነት የኢኮኖሚ አሻጥር የሚሰሩ ነጋዴዎች ካሉ እነዛን በማጋለጥ እነዛን በማስተማር እነዛን በህግ ተጠያቂ ማድረግ በእንደዚህ አይነት እኩል ተግባራት እንዳይሰማሩ ማድረግ ያስፈልጋል። በዚህ ሁኔታችን ትብብርና ድጋፍ እንፈልጋለን ማለት ነው። በአብዛኛው የሀገሪቱ ክልል የተካሄደው ስድስተኛ ሀገራዊ ምርጫ ኢትዮጵያ አሸንፋለች ያሉት ርዕሰ መስተዳድሩ የፊታችን ጳጉሜ 1 ቀን 2013 የሚካሄደው ክልላዊ ምርጫ ሰላማዊ፣ ነጻና ፍትሃዊ ሆኖ እንዲጠናቀቅ ሁሉም የበኩሉን ድርሻ ሊወጣ ይገባል ብለዋል። በጳጉሜ 1 በክልላችን የሚካሄድ ምርጫ አለ። ያንን ምርጫ ከምንም በላይ ደግሞ ሰላማዊና ዴሞክራሲያዊ ነጻ እንዲሆን ማድረግ ያስፈልጋል። በዚህ ደረጃ ሁላችንም በተለየም ምርጫውን ሰላማዊና ዴሞክራሲያዊ እንዲሆን ለማድረግ የበኩላችንን አስተዋጽኦ እንድናበረክት እጠይቃለሁ። ሰላምን መጠበቅ በተለይ በኢኮኖሚው ዘርፍ ለተሰማሩ ከፍተኛ ፋይዳ አለው ያሉት ርዕሰ መስተዳድሩ እነዚህ ማካላት ለሰላምና መረጋጋት መስፈንና በዘላቂነት የበኩላቸውን አስተዋጽኦ ማበርከት እንዳለባቸውም ጥሪ አቅርበዋል። በኢኮኖሚው ጥቃሴ ያለን ሰዎች ደግሞ በሰላም መረጋጋት በአጠቃላይ ባለው ሁኔታ ተጠቃሚ ምንሆነበት የበለጠ እኛ ስለሆን እኛም ለሰላም ለመረጋጋት ቁርጠኛ መሆንና ለዚህ ማስፈልጊውን አስተዋጽኦ ማበርከት ያለብን ይሆናል። ለወጣቶች ስራ እድል ከመፍጠር አኳያ የንግዱ ማህበረሰብ አባላትና ግብር ከፋዮች የበኩላቸውን አበርክቶ እንዲወጡም ጠይቀዋል። የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሚስራ አብደላ በበኩላቸው በዘንድሮ ዓመት ላጋጠሙት ሀገራዊ ጉዳዮች ግብር ከፋዮች ከመንግስት ጎን በመቆም ላደረጉት ድጋፍና ተሳትፎ ምስጋናቸውን አቅርበዋል። የንግዱ ማህበረሰብ ግብራቸውን በወቅቱና በታማኝነት በመክፈል ለሀገሪቱ ሁለንተናዊ እድገት የበኩላቸውን ድርሻ እንዲወጡም ጥሪ አቅርበዋል። በዘንድሮ ዓመት በነበሩን ከፍተኛ የሀገራዊ ኢሹዎች ላይ ከጎናችን ቆማችሁ ግብር ከፍለናል፣ የኛ ተሳትፎ በግብር ብቻ ነው መወሰን ያለበት ሳትሉ እያንዳንዱ ሲገጥሙን የነበሩ ሀገራዊ ኢሹዎችን ከጎናችን በመቆም ስታግዙ፣ ስትረዱ፣ ስትሳተፉ ስለነበራችሁ ለነበረው እንቅስቃሴያችን በሙሉ የጀርባ አጥንት ስለነበራችሁ በዚሁ አጋጣሚ ላመሰግናችሁ እወዳለሁ። የግብር ከፋዮቻችን በታማኝነት በፈቃደኝነት ግዴታዬ ነው ሀገሬን ማሳደግ የኔ ኃላፊነት ነው ብሎ ለሚከፍለን ግብር እኛም ደግሞ ያንን በጥንቃቄ በመያዝ ለማህበረሰቡ የልማት ስራዎችን በማስፋፋት ጤናን፣ ትምህርትን፣ መንገድን፣ መብራትን የመሳሰሉ ሰፋፊ የማህበረሰባችንን ጥያቄዎችን የምንሸፍንበት ምንጫችን በመሆኑ ለሀገራችን እድገት ለሀገራችን ሰላም ብሎም እየተለማመድ ነው መሬት እያስነካላለ ነው ዲሞክራሲ ከፍተኛ ሚና እየተጫወታችሁ ስላላችሁ አሁንም በድጋሚ ላመሰግናችሁ እወዳለሁ። ከዚህ ቀደም በነበረው ስርዓትና አሰራር ግብር ከፋዮችና መንግስት እንዳይጥና ድመስ ሲታዩ የነበረው ስርዓት አክትሟል ያሉት ደግሞ የክልሉ ገቢዎች ባለስልጣን ቢሮ ኃላፊ ወይዘሮ ሰሚራ ይሱፍ ናቸው። ያው ካሁን በፊት በነበሩ አሰራሮች ስርዓቶች ነጋዴውና ግብር ተቀሰብሳቢው አካል እንዳይጥና እንደድመት ሲታይ የነበሩበት ዘመናቶች ማክተማቸውን በለውጥ ስርዓት ውስጥ ያበሰሩበት ጊዜ ነው ማለት ነው። ስለዚህ እኛም እናንተ ስናይ ፊታችን የሚጠቁርበት እናንተም እኛ ስታዩ ፊታችን የሚጠቁርበት ዘመን አፍቅቶ ዛሬ እንዳያችሁት በፈገግታ ነጋዴውና ግብር ሰብሳቢው አካል በፍቅር የሚኖርበት ብዙ ዘመናቶችን ደግሞ እንደምናሳልፍ በክልሉ የነጋዴዎች ተወካይ ባለሀብት አቶ አንዋር ዩሱፍ በበኩላቸው በአረንጓዴ አሻራ በመሳተፋቸው ደስተኛ መሆናቸውን ገልጸው ግብርን በወቅቱ የሚከፍል የንግዱ ማህበረሰብ ይበራከት ዘንድ የበኩላቸውን ለመወጣት እንደሚሰሩ ገልጸዋል። የክልሉ ገቢዎች ቢሮ ባዘጋጀው የአረንጓዴ አሻራ መርሃ ግብር ላይ የክልሉ ከፍተኛ የስራ ኃላፊዎች፣ ሰራተኞችና ግብር ከፋዩ ነጋዴዎች ተሳታፊ ሆነዋል። በክልሉ በ2014 ዓ.ም 964 ሚሊዮን ብር ለመሰብሰብ መታቀዱን ከቢሮ የተገኘው መረጃ ያመለክታል። የኢፌድሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ከሌሎች የሚኒስቴር መስሪያ ቤቱና ከሐረሪ ክልል አመራሮች ጋር በመሆን የአብደላ ሸሪፍ የክልል ሙዚየምን ጎብኝቷል።
በጉብኝቱ በሙዚየም የሚገኙትን የታሪካዊ ቅርስ ሀብቶችን ስብስብም ተመልክቷል። ከጉብኝቱ በኋላም በአብደላ ሸሪፍ ሙዚየም የአገሪቱን ታሪክ የሚያሳዩ ረዥም ዘመን ያስቆጠሩ በርካታ የቅርስ ሀብቶች መኖራቸውን ተመልክቻለሁ ብሏል። በሙዚየሙ የሚገኙ ቅርሶች በሀገራችን በርካታ ጥናትና ምርምር ማድረግ እንደሚገባን ያመለክታሉም ብሏል። ቅርሶቹን በማሰባሰብ ለቀጣይ ትውልድ እንዲተላለፍ ትልቅ ስራ ለተወጡት አቶ አብደላ ሸሪፍና ቤተሰቦቻቸው ሚኒስትሯ ምስጋና አቅርቧል። ሚኒስትሯ ከሙዚየሙ ጉብኝት በኋላ ባረር ከተማ ወረዳዎች በመዘዋወር በማህበረሰብ አቀፍ ፖሊስ አደረጃጀት አማካይነት ሰላምና ደህንነትን ለማስጠበቅ እየተካሄዱ ያሉ የጸጥታ ማስጠበቅ ፓትሮሊንግ ስራዎችን ተመልክቷል። ያደረጃጀት በተለይም ጨለማን ተገን በማድረግ ይፈጸሙ የነበሩ የተለያዩ የወንጀል ድርጊቶችን ለመቅረፍ ያስቻለና ማህበረሰቡ ያለ ማንም አስገዳጅነት ራሱን በራሱ እንዲጠብቅ የረዳ መሆኑን በጉብኝቱ ወቅት ተገልጿል። በምሽቱ ጉብኝት ሚኒስትሯ የሻለቃ ሰፋ የወይዘሮ አሰገደች ተስፋይና ወንደሰን መታሰቢያ የህፃናት ማሳደጊያ ድርጅትን ጎብኝቷል። የሰላም ሚኒስትሯ በክልሉ ለሁለት ቀናት ያደረጉት ይፋዊ የስራ ጉብኝትንም አጠናቀዋል። ሪፖርተራችን ሄኖክ ግርማ እንደዘገበው በምስራቅ ሐረርጌ ዞን ዩራኒየም የተሰኘ ማዕድን ተገኝቷል በሚል እየተገለጸ ያለው መረጃ ሐሰት ነው ተባለም። የምስራቅ ሐረርጌ ዞን የማዕድን ልማት መስሪያ ቤት ዩራኒየም እንደ ዞን ይገኛል ተብሎ የሚጠረጠሩ ስፍራዎች ቢኖሩም እስካሁን የተረጋገጠ ነገር የለም ሲል አስታውቋል። ዘገባው የነኢማ አህመድ ነው። ሄኖክ ዘነበ ያቀርባል። ማዕድን ማለት በተፈጥሮ በጠጠር ወይም በፈሳሽ መልክ በውጪና በውስጣዊ የመሬት ክፍል እንደሚገኝ የዘርፉ ባለሙያዎች ያስረዳሉ። ከዚህ በተጨማሪ ማዕድን የተለያየ አይነትና ደረጃ እንዳለውም ጭምር ይገለጻል። በኦሮሚያ ክልል ከሚገኙ አካባቢዎች የምስራቅ ሐረርጌ ዞን ከፍተኛ ማዕድን ክምችት እንዳለው የሚገልጹት የዞኑ ማዕድን ልማት መስሪያ ቤት ኃላፊ አቶ ዩሱፍ ሱፊያን መሐመድ ዩራኒየም የተሰኘው ማዕድን በተመለከተ እንደ ዞን ተገኝቷል ተብሎ የሚሰራጨው መረጃ ግን ሐሰት ነው ይላሉ። ማንብጂገኛ ድመከና ቆረጩ ህሌ ማሪፍሌ ጽፈት ቤታችን ይህን ጉዳይ ለማጥናትም አቅም የለውም። ምስራቅ ሐረርጌ ዩራኒየም ተገኝ የሚባለው ውሸት እንጂ እውነት አይደለም። ነገር ግን በዞናችን የሚገኙ ማዕድኖች ተለይተው ተቀምጧል። ከዩራኒየም ጋር ተያይዞ ሲናፈስ የነበረው ወሬ ነው እንጂ እውነት አይደለም። በበኩላችን ምንም ጥናትም አላደረግንም። የምናውቀው ነገርም የለን። በያዝነው ዓመት ብቻ በዞኑ ከሚገኙ ማዕድናት 900 ሺህ ብር ገቢ መደረጉንና በቀጣይም ከዚህ የበለጠ ለማስገባት ማቀዳቸውን እንደዚሁም ዞኑንም ሆነ የሀገሪቷን ኢኮኖሚ ለማሳደግ ተግተው እንደሚሰሩ ተናግረዋል። በዚህ ረገድም ህብረተሰቡም ሆነ በየትኛውም አካባቢ የሚገኝ የጸጥታ አካል የህገ ወጥ ማዕድን ዝውውርን በመከላከል ከጎናቸው እንዲቆም ጥሪም አቅርበዋል። በተለያዩ የዞኑ ወረዳዎች ውስጥ በርካታ የከበሩ ለግንባታና ለኢንዱስትሪ ግብዓት የሚውሉ ማዕድናት እንደሚገኙና በባለሙያ እይታ ዩራኒየም የተሰኘው ማዕድን ይገኛል ተብሎ የሚጠረጠርባቸው ቦታዎች እንዳሉ ፍንጭ የሰጡት ደግሞ በምስራቅ ሐረርጌ ዞን የማዕድን ምርምርና ጥናት ባለሙያ አቶ ሳምሶን ጌታቸው ናቸው። ወደፊት በላብራቶሪ የተረጋገጠ ተጨባጭ የሆነ መረጃ ወደ ህዝቡ እንደሚያደርሱም ገልጸዋል። አሁን የተባለው ማዕድን ይጠረጠራል እንጂ እኛ በጽፈት ቤት ደረጃ በጥናት ያረጋገጥነው ነገር የለም። ጥናቱ የሚካሄደው በፌዴራል መንግስት ሲሆን ጉዳዩን ለማጥናትም ወደ ዞናችን በመምጣት ጥናት እያካሄዱ ይገኛሉ። ይህ ቢሆንም የጥናቱ ውጤት ይፋ አልተደረገም። አክለውም አንዳንድ ጉዳት ሊያደርሱ የሚችሉ ማዕድናት ስለሚኖሩ ህብረተሰቡ ጥንቃቄ በማድረግ ከመስሪያ ቤቱ ጋር መረጃ በመስጠት ሊሰራ እንደሚገባና ለሀገር ኢኮኖሚ የበኩሉን አስተዋጽኦ ሊያበረክት ይገባል ሲሉም ባለሙያው መክረዋል። የተከበራችሁ ተመልካቾቻችን ለሰዓቱ ያዝናቸው ሐረሪ ቴሌቪዥን ወደ እናንተ የደረሱ ዝርዝር ዜናዎች የተመለከታችሁትን ይመስላሉ። ከዜናዎቹ ጋር ወንድሙ አድኛ ነበርኩ። ጤና ይስጥልኝ።